ሃሌሉያ! እስቲ ልልታና ጭብጨባ ለኢየሱስ ክብር አብዙለት። የዛሬ 11 አመት አካባቢ ወደዚህ ቀያፈር መጥቼ ነበር ከአብያተ ክርስቲያናት ጋር ኮንፈረንስ አዘጋጅተን እግዚአብሔር በጣም የሚገርም ጊዜ ሰጥቶን ነበርና ወደ ሪሞት ኤሪያ ወደ ጫካ ወንጌል ለመስራት ገብተን ነበር። መሳሪያ ተደቀነብኝ፣ ጥይት ተተኩሶብኝ ሳልሞት ነው የወጣሁት። ሃሌሉያ! ወንጌል ያሸንፋል። ጮና እስቲ ወንጌል ያሸንፋል ብለው እስቲ እጆቻችሁን ያውለበለባችሁ ወንጌል ያሸንፋል ብለው እስቲ በኃይል ያውለበለባችሁ ወንጌል ያሸንፋል ብለው እስቲ አጠገባችሁ ያለውን ሰው እንደ ነብይ አይን አይኑን እያያችሁ ከዚህ ማታ ጀምሮ ብለው እስቲ ያንተ ታሪክ ይቀየራል ብለው እስቲ ያንተ ነገር ይቀየራል ብለው እስቲ ዛሬ አምናለሁ በአንድ ሰው ላይ ከባድ የሆነ የበቀል ቅባት ላይው ላይ ይመጣበታል። ከዚህ ቅባት የተነሳ እናንተና ቤተሰባችሁ ነጻ ትወጣላችሁ። የሚያምን ካለ ዘሎ ጮሆ አሜን ይበልስ። ይውላችሁ አሁን የኔም ልጅ ሐዋርያ ነው። ከሱ ስርም ያሉ ነቢያቶች አሉ። እኔ ጋር ሐዋርያዊ ቅባት አለ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ሚለው ደብል በሆነ ቅባት እላያችሁ ላይ ያለ የዘመናት ቀንበር ዛሬ በኢየሱስ ስም ይሰበራል። ነካርጉትና እንደዚህ በሉ፣ የዘመናት ቀንበር ዛሬ ማታ ይሰበራል በሉ። እስቲ ደግማችሁ ንገሩት፣ የዘመናት ቀንበር ዛሬ ማታ ይሰበራል በሉ። እስቲ የሚያምን ካለ ጮሆ በኃይል አሜን ይበል። እስቲ ጋቶ ቬና ማንታ ብራቫ ግላብራዲያ ማንታ። የእግዚአብሔር መንፈስ በመንፈሴ አንድ ቅባት የተጠማ ሰው ያሳየኛል። የእግዚአብሔርን ቅባት በኃይል የተጠማ ሰው አያለው። ከግንበኝነት ስራ ጋር የተገናኘ ስራ ነው የምትሰራው። ሱፍ የለበሰን ሰው ነው በመንፈሴ የምመለከተው። የአባቱ ስም እሸቱ ይባላል። ዱና ካፋቶ ራባሻታ ራብራቫ ጋዲያ። ክብር አምጡ ለኢየሱስ። ተመልከቱ፣ ሱፍ የለበሰ ሰው ነው ያየሁት። እሱ ራሱ ሱፍ ነው የለበሰው። የሚገርም ነው። ምንድነው ከግንበኝነት ስራ ጋር የተገናኘ? ግንበኛ ነህ። በአንተ ጎን አጠገብ ላይ አንድ የእግዚአብሔር ሰው አያለው። አንተም እሱም በኃይል ከዚህ ከተማ ላይ ስትነሱ አያለው። ዮናስ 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 ጁታንያ ፈካቶራ ባሻ ታራባሲ ተዋወቃለ እንዴ? አረ ምን ማንተው? ዛሬ ለመጀመሪያ ጊዜ ነው የተያየነው። ለመጀመሪያ ጊዜ። ያባተ ስም እሸቱ ነው? አዎ እሸቱ ነው። ከዚህ ቀን ጀምሮ በከባድ ቅባት ተቀብተ ተነሳለ። አሜን አሜን። ዮናስ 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 በበሳባት ቶፋ ላብራሲያ ማንቶራ ፓፓ። ከዚህ ከተማ ላይ በከባድ ቅባት ተቀብተ ይነሳሉ ይለኛል ጌታ። ዛሬ ቅባት የተጠማችሁ ሰዎች ዘሎ አሜን ይበሉስ። አሜን። ሻፓ ሶኮቶ ራብራባባባ ሳታታ ራብራባባባ። ዮናስ አንተ ነህ? ዮናስ አንተ ነህ? አዛት አዛ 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 አባተ ስም ነው። እሺ ለጌታ ክብር ለልታ ጭብጨባ ይታል። ልቤ ተሸነፈ ልቤ ተሸነፈ እኔ ኢየሱስ
ሚገርም ነገር ነው። ዛሬ አንተ ተወራርደ ነው የመጣው። በቃ ለኔ ዛሬ የመጨረሻ ቀን ይሁን ብለ ነው የመጣው። ጌታ ሆይ ሁሉ ነገር ይብቃኝ አንተን ብቻ ላገልግል ብለ ነው የመጣው። ደግሞ እግዚአብሔር ራሱ ህልም አሳይቶሃል። ሚገርም ነገር ነው። ብዙ ጊዜ ብዙ ትንቢቶች ላንተ ተነግረውሃል። እነዛ ትንቢቶች አካል ለብሰው ወደ መገለጥ የሚመጡት መቼ ነው ትለዋለህ። ዛሬ ቀኑ መጥቶልሃል። ነካርጉትና ዛሬ ያንተ ቀን ነው ብሉት። አጠገባቸዋለሁ። የእግዚአብሔር መንፈስ በመንፈሴ ወደ አንድ ቤት ይወስደኝና አራት ሰዎች ያሳየኛል። አራት ሰዎች በትክክል እሺ፣ በአራት ነን እ ሁለት ልጆች እና ባለቤት ጋር አራት ናችሁ። ለጌታ ክብር አጨብጭቡ እስቲ። እሸቱ ቤት የመጣውን የዘመናትን መርገም እግዚአብሔር ካንተ ላይ ሰብሬዋለሁ አለ። ካንተ ላይ ብቻ አይደለም፣ ከ555 ቤቶች ውስጥ ከአባቶቻችሁ ከአያቶቻችሁ ተላልፎ የመጣውን መርገም እግዚአብሔር ሰብሬዋለሁ አለ። እስቲ አንድ ሰው ጮሆ ተሰበረ ይበል እስቲ። ድገሙና በኃይል በሉ እስቲ። ድገሙና በኃይል በሉ እስቲ። እቤት ውስጥ አደገኛ የሆነ ብርሃን ሲገባ አያለሁ። አንተ ላይ የሚገርም የነብይነት ቅባ ሲመጣ አያለሁ። ዮናስ፣ ከዚህ ቀን ጀምሮ ያንተ አገልግሎት ታሪክ ሲቀየር እያየሁ ነው ያለሁት። ብዙ ዓመት አገልግላል። ከዚህ በኋላ ያንተ ነገር አይቀበርም፣ ወደ ላይ ሲወጣ ነው የማየው። ዱቫኒ ካሎስ ፓርታኪ አልቨርኖሜንታ እቤት ውስጥ ፈውስ ሲገባ እያየለው። ወደ ካሜራው እጅን ዘርጋ። አንቺ ታደለች በል ቻታ ካራባስ እግዚአብሔር ታደለችን ሲፈውሳት እያየሁ ነው ያለሁት። ሙሉ በሙሉ ሲፈውሳት እያየሁ እሷን ደግሞ እግዚአብሔር በንግድ እባርካታለሁ አለ። በፋይናንስ በኃይል እባርካታለሁ። እጅህን ዘርጋ ዘርጋ ወደ ካሜራው። ካንተ ቤት ውስጥ የተቀባ ነብይ ሌላ ይነሳ። ያብጸጋበል ፓካ ተራባሽ የጌታ መንፈስ እሁድ ወሰነ። እሁድ ሄጄ ማነው ገና የሚወለደው ልጅን ያብጸጋና ያው መቼ ነው እሁድ ተወለደ? ይሄ ሰው ነቢይ አድርግ ያለው አለኝ። እስኪ እኔ በል ያው እኔ የማየው ልንገርህ፣ ወደ ቀኝ፣ ወደ ግራ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ በምድርቱ ላይ የሚሮጥ ነቢይ አየውና ይሄ ነቢይ ማን ነው ብዬ ሳየው ፈለቀ የገረመ ሊንገር አንተ የምትቀባ ነቢይ አይደለም፣ የተመረጥክ ነህ። እስከ ዛሬ እዛም ትሞክራለህ እንጂ ገና ማለት ነው። አባቴ እሸቱና እናቴ አበዛሽ ሁለቱ ሳይገናኙ አንተ ነቢይ ነህ። እስቲ እንበል ከዚህ በኋላ ወደዛም እሮጣለሁ። አበዙ እናትናት ምንድን ነው? ሴኔጋል ሴኔጋል ሀገር ነው። በዛ አካባቢ ያለ ከርስ እግዚአብሔር ሲሰብረው እያሳየኝ ነው። ዘርጋጀ ታምሩ በል ዋለልኝ። ዘርጋጀ ታምሩ በል ዋለልኝ። ከዛሬ ጀምሮ ከቤታችን ላይ መርገም ተሰበረ በልስ። እሸቱ በል ምን ነው ላንተ?
ማኮታራ አሁን የተለየ የእግዚአብሔር ቃል ከዚህ ቀን ጀምሮ ባንተ ላይ ሲመጣ ያያዩ አንተንም በተሰበን ሀገር ነጻ የሚያወጣ ቃል ባንተ ላይ ይቀመጣል። አሜን። በሙሉ ልጆችን ነጻ አውጥቻቸዋለሁ። ቤትህን ነጻ አውጥቻለሁ። በሮችን በኢየሱስም ላንተ ከፍቻለሁ። እስቲ አንድ ሰው ጮሆ ዛሬ የኔ ቀን ነው ይበል። እስቲ ዛሬ የኔ ቀን ነው በል። እስቲ ዛሬ የኔ ቀን ነው። ኑ ወደዚህ ሁለታችሁም ጠጋ በለው። ዘይት ስጡኝ እስቲ። ይኸውልህ እንዲህ በል እስቲ፣ ከዛሬ ጀምሮ በል በእኛ ቤት መርገም አይሰራም። መርገም አይሰራም። ትላንትና ሮጠን ደከመን ውጤት የለም። ከዚህ ማታ ጀምሮ ለኔ ለነቢይ ፈለቀ ሆነ። ቆይ ታምሩ ምን ነው? ታምሩ ታላቅ ወንድሜ ነው። ዋለልኝ ታናሽ ወንድሜ ነው። ለምለምስ ለምለም ታናሽ ወንድሜ ይጠናት። ለሁሉ ማስረሻ ማስረሻ ታናሽ ይጠናት። ወንድማገኝ ታፖሮ ሶቶ ካፓራ እንን ታጭም ጨባይ ነው ለኢየሱስ በተሰጠኝ ሐዋርያዊ ስልጣን እባርካለሁ። አገልግሎትን፣ ፋይናንስህን፣ ቤተሰብህን በሙሉ ፈታዋቸው። ሳት ለጌታ ክብር አጨብጭቡለት እስቲ።